መሬት ከሰው ልጆች ማንነት ባህልና ህልውና ጋር ጥብቅ ቁርኝት አለው። በተባበሩት መንግስታት የዓለም ምግብ ፕሮግራም ግምት መሰረት በ2009 ዓመተ ምህረት ለረሃብ ከተጋለጡ 815 ሚሊዮን ሰዎች መካከል በአነስተኛ ማሳ ግብርና የተሰማሩ አርሶ አደሮች ግማሹን ይይዛሉ። አብዛኞቹ የመሬት ባለይዞታዎች እና ተጠቃሚዎች አስተማማኝ የይዞታ ማረጋገጫ ደብተር የላቸውም። በአንጻሩ ህጋዊ ያልሆኑ እና ባህላዊ የባለቤትነት ማስረጃዎችም ጥቅም ላይ ይውላሉ። በሀገራችን ብሎም በአማራ ክልል የአነስተኛ ባለ ይዞታ አርሶ አደሮች እና አርብቶ አደሮች ባህላዊ እና መንፈሳዊ ማንነታቸው የተመሰረተው በመሬት ላይ ነው። ሆኖም ይህ የግብርና ኢንቨስትመንት ፖሊሲዎችና ስትራቴጂዎች እንዲቀረጹና ተግባራዊ እንዲደረጉ ያላቸው አቅም አነስተኛ ነው። በአሁኑ ሰዓት የግብርናና ደን ልማት ኢንቨስትመንት በመሬት ሀብት ላይ ጫና ፈጥረዋል። ኢንቨስትመንት ለተሻለ ምርታማነትና ዘላቂ እድገት አስፈላጊ መሆኑ አያጠያይቅም። ይሁን እንጂ ወጥና ሁሉን ያሳተፈ የአጠቃቀም ስርዓት ባለመኖሩ የመሬት ተጠቃሚዎችን ይዞታ የሚያሳጣ፣ ግጭቶችን የሚያቀጣጥልና በግዳጅ መፈናቀልን የሚያስከትል ነው። ይህ ደግሞ ሁሉን አቀፍና ዘላቂ የገጠር ልማቶችን የሚገድብ ነው። ታላላቅ የግብርና ኢንቨስትመንት ስራ በፈቃደኝነት ላይ የተመሰረተ ዓለም አቀፍ የመሬት ይዞታ አስተዳደርና ኃላፊነት የተሞላበት የግብርና ኢንቨስትመንት ተሞክሮን መከተል ይኖርበታል። ምግብ የማግኘት ጉዳይ ከሰው ልጅ መሰረታዊ መብቶች አንዱ ሲሆን በቀጣይ ዓመታት ዓለምን አሳሳቢ ደረጃ ላይ ጥሏታል። በተለይ ለምግብና ስርዓተ ምግብ ዋስትና መረጋገጥ፣ የአየር ንብረት ለውጥ መሻሻልና የተፈጥሮ ሀብት ጥበቃ ሰፋፊ ከሆኑ የግብርና ኢንቨስትመንት ስራዎች ጋር በማያያዝ ማካሄድ ያስፈልጋል። አመልድ ኢትዮጵያ ስትራቴጂክ አጋሩ ከሆነው ቬልትሁንገር ሂልፈ ጋር በመተባበር በGIZ የገንዘብ ድጋፍ የመሬት ለህይወት አማራ ፕሮጀክትን በክልል ውስጥ በተመረጡ 2 ወረዳዎች ማለትም በወንበርማና በደብረ ኤልያስ ከታህሳስ 2012 ዓመተ ምህረት ጀምሮ እስከ ጥቅምት 2015 ድረስ ተግባራዊ ያደርጋል። የፕሮጀክቱ አጠቃላይ ዓላማ ኢትዮጵያ የተቀበለቻቸውንና ስምምነት ላይ የተደረሱ ዓለም አቀፍ ተሞክሮችን ተግባራዊ በማድረግ የመሬት ይዞታ አስተዳደርና አጠቃቀም ፍትሃዊ፣ አካታችና ግልጽ በሆኑ መርሆች የሚመራ ለማድረግ የበኩሉን አስተዋጽኦ ማበርከት ነው። በተጨማሪ ፕሮጀክቱ የይዞታ ደህንነትን ማረጋገጥና በግብርና ላይ ለሚደረጉ ኢንቨስትመንቶች ኃላፊነት የተሞላበት ከማድረግ አኳያ የሚስተዋሉ ችግሮችንና የመሬት አዋጅ ክፍተቶችን የሚሞሉ የፖሊሲ ሀሳቦችን በማመንጨት ምክረ ሀሳብ የሚያቀርብ ይሆናል። የፖሊሲ ሀሳቦችን ለማመንጨትና የተሻሻሉ የአሰራር ልምዶችን ለመተግበር አመልድ ኢትዮጵያ ለኢንቨስተሮች፣ አርሶ አደሮች፣ የመንግስት ባለድርሻ አካላትና ተጋላጭ የህብረተሰብ ክፍሎች የግንዛቤ ማስጨበጫ ስልጠናዎችን ሲሰጥና የምክክር መድረኮችን ሲያመቻች ቆይቷል። ፕሮጀክቱ በተለይም ለመሬት አጠቃቀም መብት ተጋላጭ የሆኑ ወገኖችን ያሳተፈ ፖሊሲና የመሬት አጠቃቀም ህጎች እንዲወጡ አስተዋጽኦ ለማድረግ እየሰራ ነው። በተለይም ሴቶች፣ የአካል ጉዳተኞች፣ አነስተኛ ይዞታ ያላቸው አርሶ አደሮችና አቅመ ደካሞች የደረሰባቸውን የመብት ጥሰትና ጥቃት ወደ መድረክ በማምጣት ንቁ ተሳታፊ አድርጓቸዋል። በአማራ ክልል ብሎም በሀገር አቀፍ ደረጃ የሚስተዋሉ የመሬት ክፍተቶችን የሚሞሉና ሁሉንም ወገን ተጠቃሚ የሚያደርጉ ዓለም አቀፍ ተሞክሮችን በመተግበር ኢንቨስተሮች፣ አነስተኛ ማሳ ያላቸው አርሶ አደሮች፣ ሴቶችና የአካል ጉዳተኞች ተሳትፎ እንዲኖራቸው በማድረግ ፍትሃዊ የመሬት አጠቃቀምና ምርታማነትም እንዲሻሻል ፕሮጀክቱ ሰፊ ስራዎችን እየሰራ ይገኛል። ኃላፊነት የተሞላበት የግብርና ኢንቨስትመንት ለተሻለ ምርታማነት።
ነበረኝ እኔ የስልጠና ግንዛቤም አልነበረኝም እውቀትም አልነበረኝም ብዙም አላውቅም ነበር። ስልጠናው ከተሰጠኝ ወዲህ ግን ያለውን የመሬት ህጎችን፣ ደንቦችን፣ መመሪያዎችን አጠቃላይ መሬት ላይ ምን መደረግ እንዳለበት በፊት ከነበረኝ የተሻለ እውቀት አሁን አግኝቼበታለሁ። አሁን ከተሰጠን ስልጠና ጋር በማገናዘብ ታሉ ከሰለጠኑ ጓዶች ጋር በመመካከር ሰዎችን ለመስራት ሊያሰራ የሚችል እውቀት ይዣለሁ ብዬ አምናለሁ። ደግሞም እንሰራበታለን በርግጥ አይነት መስራትም ስለምንችል ነው። ከዚህ በፊት ግን በደፈነው ዝም ብለን እንደዚህ ቡናው ሳይሰጠን መግባት እንደማንችል አሁን ከንቱም ተረድቻለሁ። ባለሀብትና ህብረተሰቡ ላይ ያለው ችግር፣ ግጭት የሚፈጥሩ ነገሮች ምን ምን እንደነበሩ እነሱ ሁሉ ለይተን ያየንበት ሂደት ነው ያለው እና ግጭት ሊፈጥሩ የሚችሉ ግጭቱ ከተፈጠረ እንዴት መፍታት እንደሚቻል እነሱ ሁሉ በሙሉ ገለጻ አድርገን የተገረዳንበት ሂደት ነው ያለው። ከዚያ ውጭ በመልድ በዚህኛው በተሰጠን ፕሮግራምና በጥሩ መሰረት የት የት ቦታ ላይ ናቸው ችግሮች ሊፈጠሩ የሚችሉ እንዴት ሰምሶል ልናደርጋቸው የምንችል ሊፈቱ የሚችሉ እያንዳንዳቸው ማህበረሰቡ የባለሀብቱ ችግር እንዴት ነው የሚለውን በጥልቀት እንድናየው አድርጎናል። በተለይ የባለሀብቱ ስቅ ሲገባ ምን ምን ማሟላት አለበት የሚለውን ለይተና ነቅሰን እንድናውቅ እንድንለይ አድርጎናል። ለምሳሌ አካባቢን በማይጎዳ መልኩ የሚመጣው ፕሮጀክት የሚመጣው ባለሀብት ኢንቨስትመንት እንዴት አድርጎ መያዝ እንዳለበት፣ የህግ ማዕቀፎች ምን እንደሚሉ፣ ከህብረተሰቡ ምን ይጠበቃል፣ ከባለሀብቱ ምን ይጠበቃል፣ ከዚህ አካባቢ ካለው ከኢኮሎጂ ጋር አስተሳስረን ግንዛቤ ፈጥረን እንድንሰራ የሚያደርግ እውቀት ለመጨበጥ ችያለሁ። ጤና የሚገነባ ከሆነ ጤና ተቋም ይገነባላቸዋል። መንገድ የሚሰራ ድርጅት ከሆነ መንገድ ይሰራል። ሌሎችም ሌላ ጥቅሞችም አሉ። እነዚህ ጥቅሞች ለእናንተ ለህብረተሰቡ የስራ እድል ይፈጥራል። ወጣቶችን ስራ እንዲያገኙ ያደርጋል። የሚያደርግ ድርጅት ነው ብለን ግንዛቤ ፈጥረን ወደዛ ወደ ስራው ሲገባ ባለሀብቱን እንዳትሉት አግዙት የሚል ግንዛቤ መፍጠር ከኛ ይጠበቃል ማለት ነው። ባለሀብቱ በሚገባበት ሰዓት ደግሞ በተሰጠው በያዘው ውል መሰረት ወደ ስራ ገብቶ ስራውን እንዲፈጽም። ለምሳሌ አንዳንድ ባለሀብቶች ተቀብሎ በወቅቱ የማያለሙ ሰዎች አሉ። ቦታውን ከልለው ለሌላ ከሌ ማስተላለፍ የሚሰሩ ሰዎች አሉ። ይህ እንዳያደርግ በአካባቢ በያዘው አለማደጉሎ በያዘበት ቀንና ቅን መሰረት ወደ ስራ ገብቶ ማልማቱን ክትትልና ቁጥጥር አድርገን ከህብረተሰቡ ጋር እንዳይጣላ እያስማማን የሚሰራበት ነገር እንዳለ በዚህ መልኩ ችግሮች መፍታት እንችላለን። ስልጠናው በጣም አስፈላጊ ነው። በተለይ ለፈጻሚ አካላት በዚህ ዙሪያ በመሬት ዙሪያ ከእርሻ ኢንቨስትመንትም አጠቃላይ ካለው ከመሬት አስተዳደርም አኳያ ለአስፈጻሚ አካላት እንዲህ በየወቅቱ የሚሰጡ ስልጠናዎች ወሳኝ ናቸው የሚል ነገር ነው ያለን። ለወደፊት ስራችንም ይሄ በጣም አውቆ መስራት አውቆ መመሪያዎችን ድርጎችን አውቆ ከመስራት አኳያ ጥሩ ነገር ስለሚሆን ለኛ ባለሀብቱ ነው ማህበረሰቡ እንዲቀበሉ፣ ባለሀብቱ ደግሞ ያለውን የቴክኖሎጂ አጠቃላይ ያሉትን ነገሮች የሚያመጣውን ለህዝቡ የሚሰጠውን ጥቅም እንዲሰጥ በማድረግ ህጉንም ከማስፈጸም አኳያ ተገቢ ስለሚሆን በዚህ ልክ ያግዛል። ከሚመለከተው ዘርፍ ተቋማቶች አሉ፣ አጋር አካላት የሚባሉ እነሱ ጋር አሁን ከዚህ እንዲሄድ የጋራ እቅድ አውጥተን በጋራ ተነጋግረን ይህንን ስራ ለመስራት ወይም ወደ መሬት ለማውረድ ሰፊ ስራ እንሰራለን የሚል ነው። ስልጠናው እንግዲህ ያተኮረው በአብዛኛው በማህበረሰቡና በኢንቨስትመንት ላይ በተሰማሩ ባለሀብቶች መካከል ያለውን መስተጋብር ምን ይመስላል የሚለውን ነገር ለመግለጽ የተሞከረበት ስልጠና ነው። ከዚህ በፊት እንግዲህ ከስልጠናው በፊት እንደኛ ወረዳ ያለው ተሞክሮ ምንድን ነው? ባለሀብቱና አጠቃላይ የቀበሌው ወይም የአካባቢው ማህበረሰብ ያለው ግንኙነት ትንሽ የሻከረና ኢንቨስትመንቱን መጣልኝ ሳይሆን መጣብኝ ብሎ የሚያስብ ምንም አይነት አስተዋጽኦ የሌለው አድርጎ የመመልከት በአብዛኛው በጉዳት ፈርጆ የማየት ነገሮች ነበሩ። እውነት አሁን ይሄ ስልጠና በተጨባጭ ያየነው ነገር ምንድን ነው? ከስልጠናው በኋላ ወደታች ስንወርድ እነዚህን ችግሮች በአብዛኛው ይፈታል ብለን እናስባለን። በተለይም የዚህ የሪስፖንሲብል የአግሪካልቸራል ኢንቨስትመንት ወይም ደግሞ ኃላፊነት የሚሰማው የግብርና ኢንቨስትመንት መርሆች በአብዛኛው በግጭት አፈታት ላይ፣ በወጣቶች ተጠቃሚነት ላይ፣ በአካባቢ ጥበቃ ላይ መሰረት አድርገው ወይም ማተኩረት ሰጠው
ይሰራሉ ሌሎችን መርቆች እንዳሉት ነው። ነገር ግን ዋና የጠብ መንስኤዎች ወይም ደግሞ የግጭት መንስኤዎች ግን የወጣቶች ተጠቃሚነት፣ የማህበረሰቡን ወይም ያካባቢውን የደን ሀብት፣ የመሬት ሀብት የማራቆት ችግሮችን መሰረት ተደርጎና ከወጣቶች ተጠቃሚነት አኳያ ያለው ክፍተት ማለትም ሙሉ በታሰበው መልኩ ኢንቨስትመንቱ የአካባቢውን ስራ ተወጣጥ በተግባር ደግሞ በስራ ላይ ያለ ማሰማራት ወይም ደግሞ ስራ የመፍጠር እድሉ ጠባብ በመሆኑ የሚከሰቱ ችግሮች ናቸው። ከዚህ ልፍ ሲልም የቴክኖሎጂ ችግርም አንዱ የጠብ መንስኤ ነው። የአርሶ አደሩና የባለሀብቱ የእርሻ ልዩነት በጎላ መልኩ የሚታይ ያልሆነ ወይም ደግሞ አንዳንዴ ከአርሶ አደሩም የሚያንሱበት ሁኔታ ያሉ ባለሀብቶች አሉ። እንደኛ ወረዳ ምንም የተሻሉ ባለሀብቶች ቢኖሩ የራሳቸው ትራክተር ያላቸው የተሻለ የቢሮ አደረጃጀት የሰራተኛ ቅጥር ያላቸው ቢኖሩ በዚያን ሁሉ ልክ ደግሞ መሬታቸውን በአግባቡ ማያርሱ ባረም የሚያስበሉ የግባት አጠቃቀም ችግር ያለባቸው ብዙ የኢንቨስትመንት ባለሀብቶች አሉ። እዚህ ጋር ተያይዞ እንግዲህ ብዙ ግጭቶች ይነሱ ነበርና አሁን ይህንን ስልጠና ከወሰድን በኋላ ግን እንግዲህ ችግሮችን ለመፍታት ባለሀብቱና ማህበረሰቡ ከመንግስት አካል ጋር ሆኖ የመቀራረብና ችግሩን የመፍታት ሂደት ይኖራል ብዬ እጠብቃለሁ። እንግዲህ ስልጠናው በአብዛኛው ያተኮረ እዚህ ላይ ቢሆንም ግን በአጠቃላይ ስለ ይዞታ መብት ዓለም አቀፍ ህጎች ምን ይላሉ፣ ክልል አቀፍ ህጎች ምን ይላሉ፣ የፌዴራል ህግ ምን ይላሉ የሚለውን በደንብ በተብራራ ሁኔታ የተቀመጠበት ሁኔታ ነው ያለው። ይሄም ነገ በተለይም ተጠቂ ወይም እነዚህ ቪልነረብል ግሩፕ የምንላቸውን የማህበረሰብ ክፍሎች ከጉዳታቸው ለማዳን ወይም ደግሞ መሬት ባለይዞታነታቸውን ለማስጠበቅ እና አንባቸውን ለማበስ የሚያግዝ ስልጠና ተወስዷል። በተለይ አሁን የተደረገው ወይም የተሰጠው ስልጠና ከሁሉም ሴክተሮች ባለድርሻ አካላት የሚባሉትን ያካተተ ከመሆኑ ጋር ተያይዞ ብዙ ጉዳዩ የሚመለከታቸው ዳኞች አሉ፣ የፍትህ አካላት አሉ፣ የጸጥታ አካላት አሉ፣ በዚያ ዙሪያ የሚሰሩ ሌሎች ባለሙያዎች አሉ፣ የጽህፈት ቤት ኃላፊዎች አሉ። ከዚህ ጋር ተያይዞ እንግዲህ ችግሮች ቢከሰቱ እንኳን ነገ ችግሩን ለመፍታት አዌር ሆነዋል ወይም ግንዛቤ አላቸው። በአብዛኛው ከግንዛቤ ማጠር ምክንያት የሚመጣ የአለመተጋገዝ ወይም ኢንቴግሬሽን አለመኖር ነው እያስተዋል ነው የነበረው እና ከዚህ በኋላ እንግዲህ አስተያየት ሰጪዎችም ሲናገሩ እንደሰማ ነው ቀደም ችግሩን ለመፍታት እያንዳንዱ ሰው አዌር ሆኗል የሚል ግምት አለኝ። ቀጣይ ችግሩን የምንቀርፍበትና የተሻለ ለውጥ የምናመጣበትን ስልጠና ነው ብዬ አስባለሁ። እንግዲህ በተግባር ነገ የምናየው ነገር ይሆናል። እዚህ ስልጠና እንግዲህ በእነዚህ በተወሰኑ ቀናት በወሰድነው ስልጠና ከዚህ በፊት የነበሩትን በተለይ ኃላፊነት የተሞላበት የግብርና ኢንቨስትመንት፣ የመሬት አስተዳደር ህግ፣ ደንብ፣ መመሪያና አዋጅ ጋር ተያይዞ ክፍተቶች ነበሩ። እነሱ ክፍተት ሊደፍን የሚችል ስልጠና በመሰጠቱ ምናልባት ከዚህ በፊት ማናቃቸውን በደንብ በአዋጅ በመመሪያ ደረጃ እና በተለይ ከዚህ በፊት የኢንቨስትመንት ስራው እየተሰራ ያለ ቢሆንም ግን ኃላፊነት የተሞላበት እና አሳታፊ ካለመሆኑ ጋር ተያይዞ የተለያዩ የመልካም አስተዳደር ችግሮችን ይገጥሙን ስለነበረ አሁን ከዚህ በኋላ ወሰድነው ስልጠና መሰረት አድርገን ከዚህ በኋላ የነባር ኢንቨስትመንቱንም በአዲስ የሚገቡትንም ኢንቨስተሮች አሰራሩን መሰረት አድርገን ኃላፊነት የተሞላበት የግብርና ኢንቨስትመንትን አፕላይድ ማድረግ ከቻል ኢንቨስተሩም ተጠቃሚ ማህበረሰቡም ተጠቃሚ መሆን የሚችልበትን እድል ለማመቻቸት ጥረት እናደርጋለን። ከስልጠና በኋላም ብዙ ነገሮችን ተገንዝበናል። የማናቃቸው በተለይ መሬት አስተዳደር ውስጥ ሆነን ግን ደግሞ የማናቃቸው አዋጆች፣ ደንቦች፣ መመሪያዎችና እዚህ ኃላፊነት የተሞላበት የግብርና ኢንቨስትመንት ላይ መሰረታዊ ክፍተት የነበረበት በመሆኑ አሁን ይህንን ክፍተት ሊደፍን የሚችል ስልጠና ወስደናል። ስለዚህ ከዚህ በኋላ ወደ ታች ስንወርድ ይህንን አፕላይድ ለማድረግ ምቹ ሁኔታ ፈጥሮልናል ብዬ አስባለሁ። አስፈላጊነቱን በተመለከተ እኔ ኤክስትሪምሊ ለእኛ ወረዳ ላይ ላሉ አካላት ለባለሙያዎች ብቻ ሳይሆን ታች ድረስ ላለው ማህበረሰብ ለማህበረሰብ ተወካይና ለሚመለከታቸው አካላት ስልጠናው የሚሰጥ ከሆነ በሀገር ደረጃ ከኢንቨስትመንት ዘርፉን ማሳደግ የሚቻልበት እድል ይኖራል። የመሬት አስተዳደር ስርዓቱንም ጭምር የበለጠ ዘመናዊ ማድረግ የሚቻልበት እድል ስላለ ቀጣይ ለምንሰራው ለኢንቨስትመንት እና ባለሀብቱን ተጠቃሚ ለማድረግ እና የማህበረሰቡም ተጎጂ እንዳይሆን ለማድረግ ከፍተኛ የሆነ ክፍተት ደፍኖልናል የሚል እምነት ነው ያለኝ። ቀጣይም እኛ ይህንን የወሰድነውን ስልጠና ወደ ታች በመውረድ ከተቋማችን ሰራተኞች ጋር ከሚመለከታቸው የባለድርሻ አካላት ጋር እና እታች ካለው ከማህበረሰቡ ጋር ስልጠና እየሰጠነ መሬት ማስነካት የምንችልበትን እድል እናመቻቻለን የሚል ሀሳብ ነው ያለኝ። ስለዚህ ስልጠናው ከምንም በላይ አስፈላጊና ከዚህ በፊት የነበሩትን ክፍተቶች የደፈነ ስልጠና ነው
ሚል ሐሳብ ነው ያለኝ። ስለዚህ የመሰረት አድርገን ቀጣይ ወረታች ወርደን ስራዎችን መስራት እንችልበት እድል ይኖራል። ማህበረሰቡና ባለሀብቱ መካከል ያለውን ግጭት ለመፍታት ከምንም በላይ ይሄ ስልጠና አስፈልጊ ነው። አሁን ከዚህ በፊት ባለሀብቱና ማህበረሰቡ ግጭት የሚፈጠርበት ምክንያት ለማህበረሰቡም ተጨባጭ የሆነ ግንዛቤ ከመፍጠር አንጻር መሰረታዊ ክፍተት ነው የነበረው። ኢንቨስትመንት የሚያመጣውን ጠቀሜታ ባለሀብቱ ወደ ወረዳው ሲገባ፣ ወደ ማልሚያ ቦታው ሲገባ ሊያመጣው የሚችለውን ጠቀሜታ በማስረዳት በኩል ከዚህ በፊት መሰረታዊ ችግር ነበረ። ስለዚህ ባለሀብቱ ፈቃድ አውጥቶ ወደ ተግባር በሚገባበት ጊዜ ማህበረሰቡ ስለማያውቅ ግጭት ይፈጠራል። ስለዚህ መጀመሪያ የትኛው ቦታ ለባለሀብት ይተላለፋል፣ የሚተላለፍስ በምን መንገድ ነው፣ ይሄ ባለሀብት ሲመጣ ለማህበረሰቡ ሊያመጣው የሚችለው ፋይዳ ምንድን ነው የሚለው መጀመሪያ ከማህበረሰቡ ጋር ውይይት ማድረግ አለብን። ከዛ በኋላ ውይይት ካደረግን በኋላ መሬቱ ነፃ መሆኑን አረጋግጠን ኮኦርዲኔት ፖይንት ለይተን ወደ ዞን፣ ዞኑ ደግሞ ወደ ክልል ልኮ ከዛ በኋላ ለኢንቨስተሩ በምናስረክብበት ጊዜ ኢንቨስተሩ የተሟላ አቅሙን፣ የተሟላ ጊዜውን፣ የተሟላ ቴክኖሎጂ መጠቀም የሚችልበትን እድል ለማመቻቸት ጥረት እናደርጋለን። ኢቨን ይሄ ስልጠና ወዲያውኑ ይህን የሰለጠነውን ስልጠና ከማህበረሰቡ ጋር ከባለሀብቱ ጋር ከአጋር አካላት ጋር የጋራ ታደረግ ነው ከዚህ በፊት የምናያቸውን ግጭቶች ሊፈታ ሊያስተካክል እና ሊቀርፍ የሚችል ስልጠና ነው። ከዚህ በፊትም ይሄን ማድረግ ባለመቻላችን ዝም ብሎ የነበረው በቃ ቦታውን ሂዶ የሚመለከተው ባለሙያ ያያል፣ መረጃውን ሞልቶ ይልካል፣ ከዛ በኋላ ባለሙያ ሄዶ ያስረክባል። ያንን ማህበረሰቡ በተገቢው መንገድ አያውቅም ነበር። አሁን ላይ ግን ይህን አሳውቀን መስራት ከቻል ግጭቱን መፍታት የሚቻልበት እድል አለ። ከዛ ውጭ ግን መንግስትም ከመንግስት የሚጠበቀውን ለባለሀብቱ ማድረግ ያለበትን ማድረግ አለበት፣ ባለሀብቱ ደግሞ ለማህበረሰቡ ማድረግ ያለበትን እንዲያደርግ አድርገን ይህንን ግጭት ከዚህ በፊት ለምሳሌ እንደኛ ወረዳ ወደ 17 አካባቢ የሚደርሱ ኢንቨስተሮች አሉ። እነዚህ 17ቱ ኢንቨስተሮች በሙሉ በማህበረሰቡ ጋር ያላቸው ግንኙነት ወስደን ስናይ ክፍተት ያለባቸው ባለሀብቶች አሉ። ስለዚህ የእነዚህ ባለሀብቶችና ማህበረሰቡ ምንድን ነው ክፍተቱ የሚለውን ከዚህ ስልጠና ተምረናል። ስለዚህ ከዚህ ስልጠና የተማርነውን ትምህርት ወስደን አፕላይ አድርገን ባለሀብቱና ማህበረሰቡን አገናኝተን ይሄ የማህበረሰቡ ግጭት መፈታት እና ማስተካከል የሚቻልበትን እድል መፍጠር እንችላለን። ከዛ ውጭ ግን ይቺ ሀገር ዘልማዳዊ በሆነ የአስተራረስ ዘዴ፣ ዘልማዳዊ በሆነ የግብዓት አጠቃቀም ዘዴ፣ ዘልማዳዊ በሆነ የቴክኖሎጂ አጠቃቀም ዘዴ ተጠቅመን ውጤት ማምጣት አንችልም። እንግዲህ ለብዙ ጊዜ በግብርናው ስራ በእርሻ ስራ ማህበረሰባችን ኑሯል። ግን ደግሞ በዘላቂነት ልንለወጥ የምንችለው ወደ ኢንቨስተርነት መቀየር የምንችላቸው አርሶ አደሮች ሲኖሩ፣ ማሳዎችን ዘመናዊ በሆነ የአስተራረስ ዘዴ፣ ዘመናዊ በሆነ የቴክኖሎጂ አጠቃቀም ዘዴ እና ከዚህ በፊት ሳይለሙ የነበሩት መሬቶች በማልማት ምርትና ምርታማነትን መጨመርና ህዝባችንን ከድህነት ማላቀቅ የምንችልበት እድል ስለሚኖር ይሄንን እንደኛ ወረዳ ስልጠና የወሰዱትም እኔም በጋራ ሁነን መሬት ለማስነካት ጥረት እናደርጋለን። እንግዲህ እንደኛ ወረዳ ቅድም እንዳለው 17 አካባቢ ኢንቨስተሮች አሉ። እነዚህ ኢንቨስተሮችና ማህበረሰቡ ጋር ግጭቶች ነበሩ። በተለይ ኢንቨስተሩ ከሌላ አካባቢ መጡ እኛ ጋር ማልማት የለበትም እኛ ማልማት አለብን የሚል ፍላጎት ነበር። ይሄንን ለመፍታት ባለሀብቶችንና ኢንቨስተሮችን በጋራ ውይይት ለማድረግም ሞክረናል። ያልተፈቱም ገና ጅምር ላይ ያሉ ተግባራትም እንዳሉ ወስጄ ግን ደግሞ ባለሀብቱና ማህበረሰቡ ላይ ያለውን ልዩነት ለማጥበብ ኢቭን ከመንግስት አሰራር በተጨማሪ የሃይማኖት አባቶችን፣ የሀገር ሽማግሌዎችን እና የሰላም አምባሳደሮችን መርጠን ቢያንስ በወረዳ ደረጃ እርቀ ሰላም እንዲወርድ አድርገን እነዚህ ሰዎች ተመልሰው ወደ አካባቢያቸው ገብተው እንዲያለሙ ለማድረግ ጥረት አድርገናል። በባለፈውም ደብረ ኤልያስ ላይ በተሰጠው ስልጠና ኮሚቴዎችንም አዋቅረናል። ካዋቀርን በኋላ እነዚያ ኮሚቴዎችም ወደ ተግባር እንዲገቡና እናንተም ስልጠናው ላይ የሰጣችሁንና አሳይመንት መሰረት አድርገን ወደታች ወርደን እነዛን ችግሮች ለማጥበብ የሞከርንበት አግባብ አለ። 100% ደግሞ ችግሮች እንዲጠፉ ለማድረግ ጥረት እናደርጋለን የሚል ሀሳብ ነው ያለኝ። ምናልባት ህዝቡን ካወያየኸው፣ ባለሀብቱ ጋር ታገናኘኸው፣ መጀመሪያ በቅድመ ዝግጅት ደረጃ መስራት ያለብን ተግባር መስራት ከቻል በምድር ላይ የማይፈታ ችግር ይኖራል ብዬ አላስብም። ግን መሰረታዊ ችግሩ በውይይት ላይ የተመሰረተ ካለመሆኑ ጋር ተያይዞ ሲሰጥ ዝም ብሎ ዘልማዳዊ በሆነ መንገድ የተሰጠ ከመሆኑ ጋር ተያይዞ ባለሀብቱን በተመሳሳይ በተሰጠው ልክና በወሰደው የፕሮጀክት ፕሮፖዛል ልክ መስራት ባለመቻሉ፣ መንግስትም ደግሞ መደገፍ ባለበት ልክ ኢንቨስትመንቱን ባለመደገፉ የተፈጠሩ ችግሮች ነበሩ። እነሱን ለመፍታት ለማቅለል ጥረት አድርገናል። ቀጣይ 100% ማጥፋት የምንችልበትን እድል ለማመቻቸት ጥረት እናደርጋለን። እዚህ የበጎ አድራጎት ማህበሩ በጊዜያዊነት እንዲሆን ማዘጋጃ ቤቱ ሰጥቶት ከ12 ዓመት በላይ ገንብተንበት የነበረ ቤት በአዲስ ለሌላ የወጣቶች የስራ እድል ፈጠራ ለግንባታ ፈልገነዋል በሚል ከፍተኛ ጭቅጭቅ ላይ ነው ያለነው ከአስተዳደር ምክር ቤቱ ጋርና
ያው ምላሽ አላገኘንም። እኛ ምንብረቱ እንዲያዝንም ያለና ለየን ችግሮች አሉ። ጓይ ምንለው ታዳጊ ከተማ አለ። ከከተማችን አንድ 10 20 ኪሎ ሜትር ወጣ ብሎ ምን ኖር እንደዚሁ ቅርንጫፍ ማህበረን አለ። ነዚህ ማህበሩና የነሱም እንደዚሁ ቀበሌው የሰጣቸው ያደለው ይስሩበት የሚል የሰጣቸው ነበር። ያንንም አሁን ምንድነው ምክንያት የሚያረጉት የወጣቱ የሥራ ዕድል ፈጠራ አጠናልና ቦታው ለዚህ ይገባል የሚል ከፍተኛ የሆነ ጭቅጭቅ ነበር በዚህ ላይና የዚህ ወረዳ መሬት አጠቃቀም ኮሚቴ ከወረዳ አፈ ጉባኤው ዋናውን ጤና ጽሕፈት ቤት ኃላፊውን ስንክደን በተወሰነ መልኩ ቢሆን ያው ቅሬታችን ባይፈታ የተወሰነው ተቆርጦ ለወጣቶች እንዲሰጥ ተደርጎ የነበረው መብት ተነፍጎ ማለት ነው። የተወሰነው ተቆርጦ ወደ ወጣቶች እንዲሰጥ የተወሰኑትን ብቻ የኛ አባሎች እንዲጠቀሙበት ተደርጎ ያው ብዙም ፈቃደኛ ሳንሆን ችግር ተፈጥሮብናል። ቻሉብን በተለይ እነዚህ ሴቶች አካል ጉዳተኞች ላይ ያለ ከፍተኛ የሆነ ችግር አለ። አሁንም ቢሆን መንግስት ያላየው ያልተቀረፈ ችግር አለና ቀጣይ የመንግስትን ድጋፍ ያስፈልጋል። በተለይ ሴቶች ሙሉ በሙሉ አሁን አንድ ሴት ፍርድ ቤት ላይ ትመጣለች የሀብቴው እኩል ባለ ንብረት ሆና ስትመጣ ሽማግሌ በራሱ ቀርባ እኮ ታይ የሚላት ሴቷ ነው። የሴቷ ችግር አልተፈታም። ያለባቸው አካል ጉዳተኞችም እንደዚያው፣ ህጻናትም እንደዚያው፣ መሬቶችን በሌሎች ያለ ሀብቶች በቤተሰቦቻቸው መነጠቅ መብታቸው ያለመጠበቅ ችግር በከፍተኛ ደረጃ መንግስት ያው የሚገባ ጉዳይ እንደው አሁን የሚሆን መንግስት በትኩረት ቢየው እንደ የመለሳለስ ነገር አለ ይሉንታ የማደር በቃ የሌላ የጥቅም ፈላጊነት እንጂ በትክክል እስኪ ለዚህ ለህፃን ለወጣቱ ቤተሰብ ለሌለው ለአቅመ ደካማ እንደዚህ አድርገን ጥቅና ንቁ የሚል ብዙ በጣም ከፍተኛ ውስንነት አለበት። ጅማሮች ቢኖርም ውስንነቶች አሉ፣ አልተቀረፉ። ስለዚህ ለወደፊት መንግስት በትኩረት አይቶ ይሄ ነው የሚባል በተለይ ደግሞ ለሴቷ ለአካል ጉዳተኛ እንደ ጥብቅና ሆኖ መንግስት እንደ አንድ ቋሚ ቀጥሮላቸው መብታቸውን የሚያስጠብቅ አካል እስካልተቋቋመ ድረስ በፍጹም ተጠቃሚ ናቸው ማለት አይቻልም። ያው ከቫይረስ ጋር ነው የምኖር። ባለቤቴ በኤችአይቪ ቫይረስ ሞቷል። አንድ ከቫይረሱ ጋር የሚኖር ህፃን ልጅ አለኝ። ህፃን ልጅም ሳይሆን የ21 ዓመት ልጅ ነው። 12ኛ ክፍል ተማሪ። ባለቤቴ ሲሞት ከባለቤቴ የወረስኩት የገጠር አረንጓዴ ደብተር ያለው መሬት ነበረ እና የእሱ ወገን የሚሆን አንድ የመንግስት ሰራተኛ ነው። ያንን መሬት እሱ ሲሞት ያው የሞት አሻራ የለውም አይታወቅም፣ እኔ ገዝቼዋለሁ ብሎ በጉልበት በኃይል እኔም ደግሞ የዚያን ጊዜ በጣም ታምሜ ነበር። እንዳሁኑ አይደለሁም፣ ጤነኛ አይደለሁም። በዚያን ሰዓት ያው ወሰደ፣ በራሱ አጠቃለለ መሬቱ እና እኔ ያው ሌላ ቦታ ብርም ስለሌለ መክሰሻም ስለሌለ ስለታመምኩም የዚያን ጊዜ መድኃኒት እንደጀመርኩ አይምሮዬም ትክክል አልነበረም። በዚያን ሰዓት እዚህ መጥቼ ሴቶች ጉዳይና አቃቢ ህግ እንትናል ነገርኳቸው። ነገሩ ያው ዳር አላደረሱትም ቀረ ያላቸው ገዝቼዋለሁ አለ። ከገዛኸው ውል ለምን አትይዝም ነበረ? የባልና ሚስት ውል መኖር አለበት አሉት። በዚያን ሰዓት እሱ ታሞ ነበረ። ዝም ብዬ በእምነት ነው ይታከምበት ብዬ ብሩን የሰጠሁት አለ። አሁን እኔ ያው ከዚህ ወዲህ ዝም ብዬ ተቀምጬ ቀረው። እንዲህ ያለኝ ግብር ምከፍል ራሴ ነኝ። አረንጓዴ ደብተሩም አለ፣ ካርታውም አለ፣ ደግሞ እኔም ፍራቸውም አለ። ሰውየው በጣም ይፈራል። ምናልባት ይገለኛል። ሴት ከመሆኔ አንጻር በጣም ፈራሁ። የአባቴን ንብረት ሌሎች ሲያገኙ በቃ ያልታወቁ ልጆች ልጆች ናቸው ብላ ጥልቅ እህታችን ከሌላ ቦታ የምትወለድ እነዚህ ሙሉ ተገኘ ብርሃን ተገኘ ተወሰኑ መጀመሪያ አብረን እንክሰስ ስትል ቆየች እና መጀመሪያ ለእነሱ አውርሳለች ልጆች የሉም ብላ ሌላ ልጅ የለም ብላ አሁን በላይ ተገኘና ሽታ ተገኘ የምንባል እንዴት የአባታችንን ማናገኝ ብለን ስንከስ የሙሉ ተገኘና የብርሃን ተገኘ ተወስኗል አታገኝም አለን ፍርድ ቤቱ። አቃቢ ህግ መድሁኝ መዛም መድሁኝ እኔ የቦታውን የመከራከሪያውን ቦታ አላውቀው የሰው ማነስና የገንዘብ እጥረት የአቅም እጥረት ነው ተሁሉም በታች አርጎ ያስቀረኝ። ኑሮኝ ጠበቃ በቀጥር ጉዳይን ያመለክታል። ሴትዮች አይጠቃሚ ናት፣ አካል ጉዳተኛ ናት፣ አቅመ ደካማ ናት፣ በሽተኛ ናት። ሌሎች ጉልበታሞችና ሀብታሞች ንብረት ያላቸው ሲያገኙ እንደገና ውድቂቱ እንዴት ታጣለች ብሎ ቁሞ ቢነጋገርልኝ አባቴ እንደው የሚበልጠው ለእኔ ይሆናል እንጂ አንዲያው ጭራሽ ማጣ ነገር አይመስለኝም። እና ይሄ ከእነሱ ላይ ምን ጥቅም እንዳገኘ እኔ ባዶዬን ቀርቻለሁ። እንደዚህ ብዬ በቃ ቁጭ ብዬ ይሄ መድኃኒት ያቃጥለኛል በባዶ አንጀቴ። መሬት ኑሮኛ አላከለ እናት ኑራኛ አትፈቅደኝ ብዬ እግዚአብሔር ሰው